ሰላም ጤና ይስጥልን ተመልካቾቻችን ይህ ናሁ ቴሌቪዥን ነው አሁን ደግሞ ለሰዓቱ ወደ ያዝናቸው ስፖርታዊ መረጃዎች እናልፋለን ከዜናዎቹ ጋር ቃል ኪዳን ምህረቱ አብራችሁ ቆይታ አደርጋለሁ በቅድሚያም የሀገር ውስጥ ስፖርትን እናስቀድማለን የቤት ኪንግ ኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት የጨዋታ መርሃ ግብሮች በነገው ዕለትም ቀጥለው ሲከናወኑ ቀን 10 ሰዓት ወላይታ ዲቻ ከቅዱስ ጊዮርጊስ እና ጅማ አባ ጅፋር ከኢትዮጵያ ቡና ምሽት 1 ሰዓት ላይ ይጫወታሉ። ፕሪሚየር ሊጉን ፋሲል ከነማ በ46 ነጥቦች ሲመራ ኢትዮጵያ ቡና በ33 እና ባህር ዳር ከነማ በ32 ይከተላል። የከፍተኛ ጎል አስቆጣሪነቱን አቡበከር ናስር ከኢትዮጵያ ቡና በ22 ጎሎች ሲመራ ሙጂብ ቃሲም ከፋሲል ከነማ በ18 ይከተላል። ገዛ ሄንዱላ ዝርዝራለው። ታክና is trying to carve it into the box. The header is in the net! የቤት ኪንግ ኢትዮጵያ ፕሪሚየር ሊግ 2013 ዓመተ ምህረት የውድድር ዘመን በድሬዳዋ ከተማ የነበረውን ቆይታ ነገለ ተረቡ በሚደረጉ ወሳኝ ሁለት ጨዋታዎች ፍጻሜውን የሚያገኝ ይሆናል። በከፍተኛ ሞቃት አማየሯ ከመጋቢት 15 ጀምራ ተወዳዳሪ ክለቦችን በመቀበል በጥሩ ሁኔታ ስታስተናግድ የቆየችው የፍቅር ከተማዋ ድሬዳዋ ነገ ከሚደረጉ ሁለት ጨዋታዎች በኋላ እንግዶቿን የምትሸኝ ይሆናል። በዚህ መሰረት ቀን 10 ሰዓት ካሰልጣኝ ዘላለም ሽፈራው ጋር ውጤታቸው እየሰመረላቸው የሚገኙት ወላይታ ዲቻዎች ከፍርሰኞቹ ቅዱስ ጊዮርጊሶች ጋር የሚያደርጉት ጨዋታ ይጠበቃል። ሻምፒዮና የመሆናቸው ጉዳይ ከተመላቸው የሚመስሉት ፈረሰኞቹ የውድድር ዓመት ሁለተኛ ሆኖ ለማጠናቀቅ በሚደረገው ፉክክር ላይ ለመግባት ይህን ጨዋታ ጨምሮ በቀሩት የሊግ ጨዋታዎች ላይ ከባድ ተጋድሎ ማድረግ ይጠበቅባቸዋል። አራት የቡድኑ ወሳኝ ተጫዋቾች ከስነ ምግባር ጋር በተያያዘ ከዋናው ቡድን ስብስብ ውጭ ያደረጉት ቅዱስ ጊዮርጊሶች በቀሩት ሰዓታቶች አዲስ ውሳኔ ካላስተላለፉ በቀር በምትካቸው ተቀያሪ ወንበር ላይ የሚገኙ ተጫዋቾችን ይዘው ወደ ሜዳ እንደሚገቡ ይፋ አድርገዋል። ምሽት አንድ ሰዓት ወራጅ ቀጠና ላይ የሚገኘው ጅማ አባ ጅፋር ከኢትዮጵያ ቡና ጋር ጨዋታውን የሚያደርግ ይሆናል። በአይኛው ሳምንት መርሃ ግብር አራፊ በመሆናቸው በቂ ረፍትን አድርገው ለነገው ጨዋታ ወደ ሜዳ የሚመለሱት ቡናማዎቹ የድሬዳዋ ቆይታቸውን አሳምረው ለመጨረስ ላለመውረድ ከሚታገለው ጅማ አባ ጅፋር ጋር የሚፋለሙ ይሆናል። ሊጉ ከሁለቱ ቡድኖች ፍልሚያ በኋላ በድሬዳዋ ከተማ የነበረውን ቆይታ አጠናቆ የውድድር ዓመቱን ቀሪ አምስት ጨዋታዎችን ለማድረግ ወደ 11ኛው የኢትዮጵያ ክልል ወደ ሆነችው ደቡብ ሲዳማ በማቅናት ወደ ሐዋሳ ዩኒቨርሲቲ ስቴዲየም የሚያመራ ይሆናል። Talking every time. Look at the beauty of it as Nasser puts it the ball in the net.